Okay, where does the food goes? ወዴት ነው የወሰድነውን ኒውትረንት once the food molecules have been digested giving glucose, amino acid, fatty acid and glycerol አሁን እነዚህ የምናያቸውን ማይክሮሞል ሞኖመሮችን ከሰጠን በኋላ ታዲያ እንዴት ነው ሰውነታችን አብዞርብ የሚያደርገው? አሁን እሱን የምናይ ይሆናል። Okay, they leave the small intestine by diffusion and go into the blood supply to be carried around the body to the cells that need them. ምንድነው የሚሆነው? ከጨጓራችን ዳይጀስት ተደርጓል። ከጨጓራ ይመጣል። ዲዩድነም ደግሞ ሞር ዳይጀስት ብሬክዳውን ይደረጋል። ፋቱ the beginning አፋችን ላይ ሆኖ ካርቦሃይድሬት ብሬክዳውን ተደረገ። ከዛ ደግሞ ከዛ ያለፈው ፕሮቲን ጨጓራ ውስጥ ብሬክዳውን ይደረጋል። ከዛ ዲዩድነም ሊፒድ ብሬክዳውን ይደረጋል። ከዛ እነዚህ አንድ ላይ አንጀት ጋር ሲደርሱ ምን ይሆናሉ? አብዞርብ ይደረጋሉ ማለት። እስካሁን ምንም አይነት ብሬክዳውን ፕሮዳክት አብዞርብ አልተደረገም ሰውነታችን። የት ነው ወደ ሰውነታችን የሚገባው? ሙሉ ለሙሉ ወደ ሰውነታችን የሚገባው አንጀት ውስጥ ነው ማለት ነው፣ ወደ ደም ውስጥ የሚገባው። so ፕሮሰሱ ምን ይባላል? they leave the small intestine by diffusion and go into the blood supply to be carried around the body to the cells that need them. so በዲፊውሽን አማካኝነት ዲፊውሽን ምን ማለት ነው? from higher concentration to lower concentration መፍሰስ ማለት ነው። this is diffusion. it doesn't need any kind of ATP. so በዲፊውሽን አማካኝነት ከአንጀት ውስጥ ወደ ምን ይሄዳሉ? ወደ ደም ይገባሉ ማለት ነው። this is how it can enter the body. so ምን አይነት ስትራክቸር ነው ታዲያ ይሄን ነገር እንዲያደርግልን የሚረዳን ካላችሁ ደግሞ it has many finger like projections of the lining called villi. እነዚህ ቪሊ ምንድነው ስራቸው? they increase the surface area to absorb. ብዙ ጊዜ ደጋግመን አይደለም surface ኤሪያውን ኢንክሪዝ ያደርግና ብዙ ኒውትሪየንቶች ኦር ብዙ ብሬክዳውን ፕሮዳክቶችን ወደ ደማችን እንዲገባ ያግዛል ማለት ነው። ሰርፌስ ኤሪያው ኢንክሪዝ ሲደረግ እሱ ብቻ ሳይሆን ዲፊውሽን ኢንክሪዝ ከሚያደርጉ ፋክተሮች ሌላ ምን አለ? ዲስታንስ አለ አይደለም? ዲስታንሱ ስሞል ከሆነ it will be faster. so the diffusion distances are also very small and the whole process takes place in a water based solution. this also increases the diffusion process. እነዚህ ፋክተሮች ምን ያደርጋሉ? ዲፊውሽን ፕሮሰሱን ኢንክሪዝ ያደርጋሉ። okay, መጀመሪያ ላይ the glucose molecules and amino acids go directly into the blood. ግሉኮዝ ከካርቦሃይድሬት አሚኖ አሲድ ደግሞ ከፕሮቲን የመጣው ዳይሬክትሊ ኢንቱ ዘ ብለድ ይገባል። በት ዘ ፋቲ አሲድ ኢን ዘ ግላይሴሮል ይሄ ከየት ነው የመጣው? ከሊፒድን ብሬክዳውን ከተደረገ በኋላ የመጡት ብሬክዳውን ፕሮዳክቶች እነዚህ ግን መጀመሪያ ላይ የት ይሄዳሉ? ላክቲያል የሚባል ቦታ ይሄዳሉ። which is part of the lymph system. lymphatic system አካል የሆነው ላክቲያል ይገባሉ መጀመሪያ ላይ። they don't directly enter the blood. directly blood ውስጥ አይገቡም። መጀመሪያ የት ይሄዳሉ? ላክቲያል lymphatic system ውስጥ. you have to know this. the lymphatic fluid with its load fatty acids and glycerol then eventually drains into the blood as well. መጀመሪያ ላይ እዛ ገብቶ ከዛ በኋላ ወደ ምን ይሄዳሉ? ወደ ብለድ ይቀላቀላሉ ማለት ነው። this is different. ይሄኛው ይለያል። the glucose እና amino acid ቀጥታ ወደ ደም ይገባሉ። but fatty acid and glycerol መጀመሪያ ላይ ይገባሉ ላክቲያል part of the lymphatic system ይገቡና ከዛ በኋላ ነው ወደ ደም ውስጥ የሚገቡት። so once the digested foods molecules have been taken into the blood, they are taken in the hepatic portal vein to the liver. so once ደም ውስጥ ገቡ አይደለም? ከአንጀት ወደ ደም ውስጥ በዲፊውሽን ፕሮሰስ ገቡ። እነዚህ ነገሮች መጨረሻ ላይ ይሄዳሉ ሄፓቲክ ፖርታል ቬን ውስጥ። ቬን ማለት ምን ማለት ነው? ስራው መመለስ ነው። so ወዴት ይገባል? ወደ ጉበታችን ሄፓቲክ ፖርታል ቬን። ይሄ ጉበት ብቻ የሚያገለግል ቬን ነው ሄፓቲክ ፖርታል ቬን። እዛ ውስጥ ወደ ጉበት ውስጥ ይገባሉ ማለት ነው። which processes some of the food. The remaining products of the digestion are carried around the body to the cells where they need it. They are built up in the molecules required by the cells. ወደ ጉበት ይገባሉ ብለናል አይደለም? የተቀሩት ደግሞ ወዴት ይሄዳሉ? ወደ መላው ሰውነታችን ይሰራጫሉ በደም አማካኝነት። ደም እንደምን ያገለግላል? እንደ ትራንስፖርቴሽን ሲስተም ለሌሎች ሴሎች የሚሰጥ ይሆናል ማለት ነው። የሚፈልገው ሴል ግሉኮዝ የሚፈልግ ከሆነ ሴሉ it can take it from the blood. ይሄ ፕሮሰስ ምን ይባላል? assimilation. let us see the words ኪወርዶችን እንመልከት እስኪ። hepatic portal vein ምንድነው? blood vessel that takes digested food molecules to the liver. ይሄ ብቻ ነው ፕሮሰሱ። it's a blood vessel but ምንድነው የሚያደርገው? digested የሆኑ ፉድ ሞለኪውሎችን ወደ ጉበታችን ያስገባል ማለት ነው። እነዚህ ያየናቸውን ግሉኮዝ፣ አሚኖ አሲድ እና ፋቲ አሲድ እና ግላይሴሮል ወደ ጉበታችን የሚያስገባ ብለድ ቬዘል ታይፕ ነው። ሁለተኛው ተርም ደግሞ አሲሚሌሽን ይባላል። ይሄኛው ምንድነው? ቴኪንግ ኤንድ ዩዝ
of digested food by the body ሰውነታችን ዳይጀስትድ የሆነውን መጨረሻ ላይ ያገኘናቸውን ፕሮዳክቶች ለራሱ ጥቅም ሲያውለው ምን ይባላል? ፕሮሰሱ አሲሚሌሽን ይባላል። ሴሎቻችን እነዛን ነገሮች ሲጠቀሙት there is here sentence they are built up into the molecules required by the cell process ምን ይባላል? አሲሚሌሽን ሴል ወደሚፈልገው ነገር ወይም ፕሮዳክት ሲቀይረው አሲሚሌሽን ይባላል ማለት ነው። the last process ምንድነው? digestion ነው removal of undigested food from the body faces ይሄ ማስወጣት ማስወገድ በሰገራ መልክ ማስወገድ digestion ይባላል። the reverse of ingestion this one is egestion you can see the e exit okay the end of the story or the last thing መጨረሻ ላይ ምንድነው? after the digested food molecules have been absorbed into the blood a watery mixture of enzymes undigested food mainly cellulose ሰውነታችን ሴሉሎዝ መፍጨት ስለማይችል ይወገዳል ማለት ነው። bile pigments dead cell and mucus እነዚህ ምንድነው ይቀራሉ ሰውነታችን ዩዝ ያደርጋቸውም ያለው አማራጭ ምንድነው መውጣት ነው ከሰውነታችን are left in the small intestine and is moved along by muscle contractions known as peristalsis ይባላል ሙቭመንቱ ከትንሹ አንጀት ወደ ትልቁ አንጀት ይወሰዳሉ ከዛ ደግሞ ሞር ምን ይደረጋል ዋተሩ አብዞርብ ይደረጋል በደንብ ምጥጥ ይደረጋል ውሃው እዛ ውስጥ ያለው ውሃ so in this wide thin walled tube the water is absorbed back into the bloodstream by diffusion ዋተርን ሴቭ ለማድረግ ትልቁ አንጀት ውስጥ ምን ይደረጋል ሞር ስኩዊዝ ይደረግና ውሃው ወደ bloodstream በዲፊውዥን አማካኝነት እንዲገባ ይደረጋል ማለት ነው this is the use of the large intestine ከዛ this removal of the feces from your body is called digestion ይሄን አይተናል it is not excretion because excretion involves the removal of the waste products from the cell ይሄኛው ኤክስክሪሽን እና ኢጀክሽን ዲፈረንሳቸው ምንድነው? ኤክስክሪሽን ማለት ከሴሉ ነው ከሰሉ ወደ ሰውነታችን አንደርስታንድ ከሰሉ ወደ ሰውነታችን ሲወጣ ነው ሲወገድ ነው but ኢጀክሽን ሙሉ ለሙሉ ከሰውነታችን ሲወጣ ነው ኢጀክሽን የሚባለው this is the difference between excretion and egestion okay ይሄን ፓርት እንለፈውና ከዛ ወደ issues of digestive health እንሂድ cuz ይሄም ብዙም ኢምፖርታንት አይደለም okay issues of digestive health ዳይጀስቲቭ ሲስተማችን ሊያጋጥሙ የሚችሉ ችግሮች ምንድን ናቸው? አንደኛ ምን አለ ኮንስቲፔሽን አለ ወይም ደግሞ የሆድ ድርቀት if the feces remain in your large intestine for too long too much water is removed from them ቅድም የላርጅ ኢንቴስታይን ፕሮሰስ ፈንክሽን ምን ብለናል ውሃን ሪአብዞርብ ማድረግ ነው አይደለም ሰውነታችን ስለሚፈልገው እያንዳንዷን ጠብታ ውሃ ኮንዘርቭ ማድረግ አለበት so if the feces ወይም ሰገራው እዛ ለረጅም ጊዜ ከቆየ ምን ያደርጋል more water absorb ይደረጋል okay አንጀት ትልቅ አንጀት ምን ይላል okay this has a lot of water ለዛ ነው እዚህ የተቀመጠው so absorb ያደርጋል they become compact ይሆናሉ ደረቅ ይሆናሉ hard and difficult to evacuate from our body ከሰውነታችን ለማስወጣት ያስቸግረናል ይህ ምን ይባላል ድርቀት ወይም የሆድ ድርቀት ይባላል in the most common causes of lack of fiber ሊሆን ይችላል in the diet food and nutrient ላይ ያየነው ራፌጅ ምንለው እሱን ካለመመገብ ሊኖር ይችላል and not drinking enough water ውሃም በደንብ ሳንጠጣ ሲቀር ሊሆን ይችላል straining to pass feces can cause hemorrhoids or ደግሞ ሰገራን ከማስወገድ መታቀብ ራሱ ወይም ማቆየት እሱ ራሱ አንድ ችግር ሊሆን ይችላል ሊያስከትል ይችላል which is a tear in the anus ወይም መቀደድን ያስከትላል so ይሄ ችግሩ ነው ሞር ከከፋ ደግሞ ምን ሊያስከትል ይችላል if the feces become completely compacted ሙሉ ለሙሉ compacted ከሆኑ which happens very rarely ይላል ከስንት አንዳንዴ ነው መከሰት አጋጣሚ በጣም ሬር ነው they can block the guts ሙሉ ለሙሉ ምን ሊያደርግ ይችላል ትልቁ አንጀትን ሊዘጋው ይችላል ይሄ ደግሞ በምን ሊወገዳል only by surgery ማለት ነው this is the severe case of constipation ይሄ መጀመሪያው ነው ሁለተኛው ምንድነው which is the reverse of this one diarrhea ወይም ደግሞ ተቅማጥ የምንለው ማለት ነው on the other hand if an infection causes the gut to contract more strongly or more rapidly than usual ከተለመደው በተለየ መልኩ ኮንትራክት ሲያደርግ በጣም ሲወጠር እና more rapidly ሲወጠር ምን ሊያስከትል ይችላል ትልቁ አንጀታችን ማለት ነው diarrhea የሚባል ኮንዲሽን ሊያስከትል ይችላል the feces that are produced may be very loose and watery ይህ ምንድነው እናስወጣው ሰገራ ሙሉ ለሙሉ ውሃውን አልጨረሰም ወር ሙሉ ለሙሉ ሰውነታችን አብዞርብ አላደረገውም የሚያስፈልጉትን ንጥረ ነገሮችን አልወሰደም ሉዝ ይሆናል ቀጠን ያለ ይሆናል and also watery it contains a lot of water this is known as diarrhea ይባላል okay ይሄን እንዴት መከላከል እንችላለን it can be treated very simply by giving the sufferer frequent drinks of water with rehydration ሰውነታችን
የሚያጣቸውን ኒውትሪንቶችን መልሶ እንዲተካ ላይክ ሳልት ኤንድ ሹገር እንሰጠዋለን። ኮመንሊ የምናውቀው ORS የሚባለው መድኃኒት እሱን መስጠት which contains mixture ነው ሳልት እና ሹገር። ምክንያቱም ሰውነታችን እነዚህ ነገሮች እያጣቸው ነው፣ አብዞርብ እያደረጋቸው አይደለም ወደ ደም ሉዝ እያደረጋቸው ስለሆነ በጣም ለረጅም ጊዜ የሚቆይ ከሆነ እስከ መሞት ድረስ የሚያስኬድ ይሆናል ማለት ነው። ላይክ ኮንዲሽን ኢን ኮሌራ ላይ የምናየው እሱ ነው። ኦኬ ሶስተኛ ምንድነው? ፉድ ሃይጂን ወይም ምግብ ንጽህና ጉድለት ሌላኛው መንስኤ ሊሆን ይችላል ማለት ነው። ዳይጀስቲቭ ሲስተም ላይ ኢሹ ወይም ችግር የሚያስከትለው ከዚህ ውስጥ መያዝ ያለብን ጀስት ዋሪስ ሳልሞኔላ ወይም ባክቴሪያው ምንድነው የሚያደርገው? ባክቴሪያ that causes food poisoning is called salmonella። ይህን ከያዝን በቂ ነው። ሌላውን በኮመን ሴንስ የምናውቀው ነው ማለት ነው። ሌላኛው የምናየው ባክቴሪያ ደግሞ ምንድነው? ክሎስትሪዲየም ቦቱሊኒም ነው። ይሄኛው ባክቴሪያ ዋንስ ምግብ ውስጥ ከገባ ምን ሊያስከትል ይችላል? These bacteria produce the deadly botulinous toxin and anyone eating the food can become paralyzed or even die። ይሄኛው ባክቴሪያ እጅግ በጣም ዴንጀረስ ነው። ዋንስ ምግብ ውስጥ ከገባ ምን ሊያስከትል ይችላል? ቦቱሊነስ ቶክሲን የሚባል ቶክሲክ የሆነ ሰብስታንስን የሚያመነጭ ይሆናል። ይህም ደግሞ ሰውነታችን ለፓራላይዝ ኦር ሊገለን ሁላ ይችላል ማለት ነው። እነዚህን ተርሞች ሁለቱም ባክቴሪያ ስማቸውን ከለየን በቂ ነው። ከዚህ በኋላ ምን አይነት ሜዥር መውሰድ አለብን ለመከላከል የሚለውን እንመልከት። First of all, check that the best before date stamped on the can or the package is okay። ኤክስፓየር ዴቱ ወይም ቤስት ቢፎር ዴቱን ኦኬ መሆኑን ኦር ደግሞ አለመድረሱን ማየት አለብን ማለት ነው። ካለፈ ወይም ከደረሰ ምን ማድረግ አለብን? ምግቡን ማስወገድ አለብን፣ አለመመገብ። This is the first one. Second one, make sure that the can bottle or pocket hasn't been damaged in any way which would allow air into container። ምግቡ ወይም ካኑ ወይም እቃው አለመከፈቱን ኦር ዳሜጅ አለመሆኑን በደንብ ማየት አለብን። ዋንስ ከተከፈተ ንፋስ ስለሚገባ ያ ንፋስ ደግሞ ባክቴሪያ ይዞ ስለሚገባ ምግቡን የመበከል ፕሮባቢሊቲ ይኖረዋል ማለት ነው። Third one, once a food container has been opened፣ አንድ ከተከፈተ ምግብ ያለበት canned food like this one እዚህ ጋር እንዳየናቸው እነዚህን አንድ ክፍት ከሆኑ ወዲያውኑ ለመመገብ ወይም ለመጨረስ መሞከር። ምክንያቱም አንድ ክፍት ከሆኑ አየር ይገባበታል። የአየር ደግሞ ባክቴሪያን ይዞ ይገባል። ይህ ምግብ ለረጅም ጊዜ ክፍት የሚሆን ከሆነ ባክቴሪያዎች ጥሩ ኮንዲሽን ያገኛሉ ማለት ነው። ከዛም ወደ ሰውነታችን ውስጥ ይገባሉ። The last one, check for any bulging in the shape of the can። ኦኬ ይሄ ደግሞ ምንድነው? ካኑ ላይ ወይም እቃው ላይ እብጠት ካለ ማየት፣ ቼክ ማድረግ። እብጠቱ የሚከሰተው ሜንሊ በምንድነው? ወይም ከላይ ሊሆን ይችላል። እብጠቱ የሚከሰተው ባክቴሪያዎች እዛ ውስጥ which might show you that bacteria have got into the tin and grown producing gases which build up and make a tin bulge ማለት ነው። እዛ ውስጥ ገብተዋል ማለት ነው። ገብተው ምን አድርገዋል? they produce gases ምግቡን ዲኮምፖዝ ሲያደርጉ የሚፈጠረው ካርቦን ዳይኦክሳይድ አለ ኦር ናይትሮጂን ዳይኦክሳይድ based on the bacteria ያ ነው በልጅ እንዲያደርግ ወይም እብጠት እንዲኖር ያደረገው ማለት ነው ከውስጥ። These are the four steps, the four measures that we have to take while dealing with canned food። የታሸጉ ምግቦች ጋር ማድረግ ያለብን ጥንቃቄዎች እነዚህ አራቱ ናቸው ማለት ነው። Let us do the review questions. The first one, enzymes are made up of what? They are not made up of carbohydrates, not vitamins, not fats. They are made up of protein። ከፕሮቲን የተሰራው ብለናል። Second one, which of the following doesn't affect the activity of an enzyme? ኤንዛይምን አክቲቪቲ አፌክት ከማያረጉ ውስጥ የሆነው የቱ ነው? pH, yes it affects ሼፑን ሊቀይር ይችላል። temperature also affects high temperature ሲሆን እና low temperature ሲሆን ኤንዛይም አክቲቪቲው ይለያያል። the surface area of the reactant, yes this also affects surface area of high ሲሆን እና low ሲሆን or ደግሞ ብዙ ትልቅ ሰርፌስ ኤሪያ ሲኖረው እና ትንሽ ሰርፌስ ኤሪያ ሲኖር ሪአክታንቱ አንድ አይደለም የኤንዛይም አክቲቪቲ። the last one, light levels, this doesn't affect it. It's not photosynthesis አይደለም ፕሮሰሱ, it's just an enzyme. So this will be the answer. Extracellular enzymes work on what? Look at the word here, extra. It's outside of our what? Extracellular, outside of our cells. ከሰላችን ውጪ ነው የሚሰሩት ማለት ነው ኢንዛይሞቹ። which part of tooth contain a living nerves? የቱ ነው ብለናል? living nerve ያለው the pulp cavity which is the inner one ማለት ነው, inner most one የሆነው ኢናመል strongest ከላይ የሚሸፍነው ነው። ዴንታይን ከሱ መቀጠል not as much as ኢናመል strong አይደለም but still it's strong.
ከዛ ሲሜንት ደግሞ ከታች የሚይዘው ነው ማለት ነው። ኦኬ the finger like projections in small intestine are known as እነዚህ ዲፊውሽን እንዲካሄድ የሚረዱን ስትራክቸሮች አንጀታችን ውስጥ ያሉት ምን ይባላሉ? ቪሊ ይባላሉ። ከነዚህ ያነሰው ደግሞ ማይክሮቪሊ ይባላል እዛ ውስጥ